ዓለም ሞልቶ እንደምታውቁት ከዳር እስከ ዳር ድረስ ሞልቶ እየተጋፋ ነበር በዓሉን ምዕመናኑ የሚያከብሩት የምታከብሩት። ዛሬ ደግሞ ወቅትና ሰዓት ያመጣብን እስከሆነ ድረስ እግዚአብሔርን ተጣልቶን በበደላችን የመጣብን መቅሰፍት ነውና ይህ በሽታ ሲመጣ ደግሞ ይህ ሁሉ ባዶ ሆነ እና ወይም ውሱን ሰው መጥቶ ነው እንግዲህ ቅዱስ ገብርኤልን የሚያከብረው ማለት ነው። ነፃ ቢሆን ኖሮ ይሄ ቤተ ክርስቲያን ይሞላ ነበረ። እንግዲህ ያን ጊዜ እንዲመልስልን አምላካችን በቸርነቱ ሁላችንን እንዲታረቀን። በበደል የሚመጣ ምጭ ክፉ ነው። ስለዚህ ይሄ በኃጢአታችን እርስ በርስ በመጣላታችን ሰላም ባለመኖሩ በክፋታችን እንደ አይነት መቅሰፍት ታዞብናል። በአጭሩ ያደርግልን ነው የምንለው። Yeah.
ነበር።